ሰላም እንዴት ናችሁ ተማሪዎች በዛሬው ትምህርታችን use of common compounds of nonmetals እናያለን ብረታማ ያልሆኑ metal ውህዶች ጥቅም እንግዲህ ብረታማ ያልሆኑ metal ውህዶች የተለያየ አገልግሎት ይሰጣሉ ለምሳሌ medicine fertilizers building materials ለማምረት ያገለግላሉ medicine የተለያየ መድኃኒቶችን ለማምረት መዳበሪያ ለማምረት ይሄ መዳበሪያ የምንጠቀመው የመሬትን ምርታማነት ለመጨመር ለምሳሌ ናይትሮጂን ኮምፓውንዶች የፎስፈረስ የሳልፈር ኮምፓውንዶች መዳበሪያን ለማምረት ያገለግላሉ ቢልዲንግ ማቴሪያልስ ለምሳሌ ሲሚንቶ ለማምረት ጂፕሰን ለማምረት እነዚህ ነን ሜታሊ ኮምፓውንዶችን እንጠቀማቸዋለን ካርበን ዳይሳይፋይድ ነን ሜታሊ ኮምፓውንድ ነው ብረታማ ያለነ ውህድ ምክንያቱም ካርበን እና ሳልፈር ሁለቶቹ ነን ሜታሎች ስለሆኑ ከነዚህ ከሁለቱ ንጥረ ነገሮች የተፈጠረ ውህድ ነን ሜታሊክ ውህድ ነው ይህ ካርበን ዳይሳልፋይድ በጣም ተቀጣጣይ የሆነ ተቀጣጣይና በቀላሉ የሚተን ፈሳሽ ነገር ነው ይሄ ፈሳሽ ነገር በጣም መርዛማ ነው ይህ መርዛማነቱ ለብዙ አገልግሎቶች ላይ እንዳይውል ያደርጋል ነገር ግን ካርበን ዳይሳልፋይድ ራዮን እነዚህ ክሮችን ለማምረት ያገለግላል የክሮች ከተመረተ በኋላ የተለያየ ልብሶች ይሰራበታል ልብስም ይሰራበታል ወይም የተቀደዱ ልብሶችንም ለመስፋት እነዚህ ክሮች ይጠቅማሉ እነዚህ ክሮች የተሰሩት ከምንድነው ከካርበን ዳይሳልፋይድ ነው ማለት ነው ብዙ አገልግሎቶች እንዳይሰጥ መርዛማ መሆኑና በቀላሉ ተቀጣጣይ መሆኑ ብዙ አገልግሎት እንዳይሰጥ አርጎታል ማለት ነው ሌላ በተጨማሪ የካርበን ዳይሳልፋይድ ሴሎፌንን ለማምረት ያገለግላል ይሄ መጠቅለያዎች ለምሳሌ እዚህ ጋር ከርሜላ የተጠቀለለበት ሲጦታዎችን ጠቅለለን ለሰው የምንሰጥበት ሴሎፌን ከካርበን ዳይሳልፋይድ ይመረታል ካርበን ቴትራ ክሎራይድ ከካርበንና ከአራቱም ክሎሪን የተገኘ ውህድ ነው ይሄ ለተለያየ አገልግሎቶች ይውላል ለምሳሌ ፋየር ኤክስቲንግዊሸር እሳት ማጥፊያን ለማዘጋጀት ያገለግላል ይሄኛው ሶልቨንት በተለይ ኦርጋኒክ ላቦራቶሪ ውስጥ በብዛት የምንጠቀመው ሶልቨንት ፈሳሽ ነገር ነው ነገር ግን የጉበትና የኩላሊት ችግር ስለሚያስከትል እና ሌላ ደግሞ ካንሰር ያመጣል ተብሎ ስለሚጠረጠር ለብዙ አገልግሎቶች በብዛት አንጠቀመው ይሄ ካርበን ቴትራክሎራይድን ለነዚህ አገልግሎቶች እንጠቀም ባፍንጫችን እንዳናሸተው ማስካችን አድርገን በጥንቃቄ ነው መጠቀም ያለብን ካልሲየም ሳልፌት ይሄ ካልሲየም ሳልፌት ጂፕሰምን ለማዘጋጀት ያገለግላል ይሄ ጂፕሰም ለኮንስትራክሽን ኢንዱስትሪ ትልቅ ዋጋ ትልቅ ጥቅም አለው አሁን ቤቱን ለማሳመር ጂፕሰምን ሰዎች ይጠቀማሉ ይሄንን እንደ ፕላስተር ይሉታል ከያቱም ለማጣበቅም ስለምጠቀም እንደማጣበቂያ ስለምጠቀሙት ጂፕሰምን እንደ ፕላስተር ነው ይሉታል ሶ ለተለያየ አገልግሎት ጂፕሰም ይውላል ማለት ነው አልሙኒየም ሳልፌት ውሃን ለማከም እንጠቀማለን ቆሻሻን ውሃ ለማጣራትና የቆሸሸን ውሃ ለማከም አልሙኒየም ሳልፌት እንጠቀማ ይሄ እንዴት ነው የሚሆነው ለምሳሌ የቆሸሸ ውሃ ውስጥ አልሙኒየም ሳልፌት ጨመርና ቆሻሻዎችን አጥራቅሙ አንድ ላይ ያጥራቅምና ሳስፔንድድ ማቴሪያሎችን በቀላሉ ለማስወገድ አልሙኒየም ሳልፌትን እንጠቀማለን በአጠቃላይ አልሙኒየም ሳልፌትን እንጠቀመው ቆሻሻ ውሃ ለማጣራት ነው ሌላኛው ካልሲየም ካርባይድ ነው ይሄ ካልሲየም ካርባይድ አሴቲሊንን ለማዘጋጀት ይጠቅማል ካልሲየም ከካልሲየም ካርባይድ አሴቲሊን የሚዘጋጅበት መንገድ ቀላል ነው ካልሲየም ካርባይድ ላይ ውሃን ጨምርበትና አሴቲሊንን እናዘጋጃለን ይሄ በጣም violent reaction ነው ኃይለኛ reaction ነው ውህድ ውስጥ ነው መሰራት ያለበት ይሄ አሴቲሊን ብረቶችን ለመበየድና ለማቁረጥ እንጠቀማለን ከአሴቲሊን የምናገኘው ኢነርጂ ወይም ፊውል ብረት ለመበየድና ለማቁረጥ እንጠቀማለን